ዜጎች ላይ ተፈጸመ ሽብር ነው። ስለዚህ እነዚህ አካላትም እንዴት ነው በህግ መጠየቅ ያለባቸውና በሽብር ወንጀልም ጭምር መፈረጃ ያለባቸው የሚለው ዝግጅት አለን። አሁን ከተፈጠረው የህግ ማስከበር ላይ ከመታዩ ተለዋዋጭ ሁኔታዎች በየቀኑ ከመታዩ አጣዳፊ ሁኔታዎች ጋር ተያይዞ የተፈጠረ ጉዳይ ካለን መስተቀር ሌላ ምንም ምክንያት የለውም። ስለዚህ ይሄንን በቀጣይ የሚሰራና የምናደርገው ይሆናል ብለን ቀጠሮ ታይዞበት ያለ ጉዳይ ነው። በርግጥ ይሄ ቡድን ከዚህ በፊትም በተለያዩ ከባቢዎች ላይ ተመሳሳይ አይነት ድርጊት ሲፈጽም ቆይቷል። ማንነትን መሰረት ያደረገ በሲቪሊያን ላይ ጥቃትን ሲፈጽም ቆይቷል። አሁን ደግሞ ለይቶለት አንድ ቦታ ላይ በአንድ ቀን ከ600 በላይ ሰዎችን ምንም ያልታጠቁ ሲቪሊያን በሰላም የሚኖሩ ሰዎችን ማንነታቸውን መሰረት አድርጎ ጭፍጨፋ ሲያካሂድ በእውነቱ ለህሊና የሚከብዳል። የዚህ ቡድን ጫፍ መውጣት ምን ያህል ለህዝቦች ለዜጎች ደንታ እንደሌለው የሚያመላክት የመጨረሻውን ስራ ሰርቷል ብዬ ነው ማሰብ። ከስልጣን ከተወገዱ በኋላ አሁን የምናነሳቸው ነገሮች ብቻ ሳይሆን ባለፉት 2 ዓመት ተኩል ብዙ ጭፍጨፋ ነው ሲካሄድ የነበረውና በእነሱ አዛዥነት በእነሱ ተላላኪ ሰዎች ወይም ቡድኖች ሲፈጸም የነበረ ነውና እኔ ከዚህ በላይ ለመፈረጅ ህወሓትን በአሸባሪነት ለመፈረጅ እኔ ከዚህ በላይ ማስረጃ ያስፈልጋል ብዬ አላስብም። እስካሁን ሲጨፈጭፉት ከበቂ በላይ ነው።